ሰላም እንዴት ናችሁ? ዳግማዊ-Abate ነኝ። እንኳን ወደ 58ኛው ቱቶሪያል በሰላም መጣችሁ። ዛሬ ከቀደመው ቱቶሪያል እንቀጥላለን ማለት ነው። ስለ ስታቲክ እና ስለ ነን ስታቲክ ቫሪያብሎች እያየን ነበር። እቺ ኤግዛምፕል ፈተና ላይ መጣለችውን ከክላስ ጠይቆን አንድ ልጅ ብቻ ነው የመለሳት እና ምንድነው ጥያቄ የነበረ ቲቸር እዚህ ጋር ካውንተር የሚባል ክላስ አለን እና አንድ ክላስ ብቻ ነው ሜን ሜትድ አለው። አንድ ዜ እንደዚህ አድርጋችሁ ሳይዙ ልቀንስና ላሳያችሁ። ይሄን ይመስላል። ከዛ እዚህ ጋር ኢንት ካውንት ብሎ ዜሮን ኢኒሻላይዝ አረገ። ከዛ በኋላ what if it is static አለ። ስታቲክ ሲሆንና ሳይሆን ነው ልዩነቱ የሚፈጠር ማለት ነው። ከዛ እዚህ ጋር ኮንስትራክተር ፈጠረለት ማለት ነው። እዚህ ጋር ኮንስትራክተሩ ላይ ምን አረገ? ኦብጀክት በሚፈጠርበት ጊዜ ካውንትን በምን ይጨምራል? በአንድ ይጨምራል ማለት ነው። ከዛ ሲስተም አውት ፕሪንት ላይም ብሎ ካውንትን ዲስፕሌይ ያደርጋል ማለት ነው። ከዛ እዚህ ጋር ሜን ሜትድ ላይ 3 ኦብጀክቶችን ፈጠረና ምን ዲስፕሌይ የሚሆን ይመስላችኋል ብለን ስንጠየቅ አብዛኞቻችን የተሸወርን ምን ብለን ነው እንደዚህ እንዳለ መጀመሪያ አንዳንዱ 0 1 2 ይሆናል አለ። አንዳንዱ ደግሞ 1 2 3 ይሆናል አለ። አንድ ልጅ ብቻ መሰለኝ ሁሉም የሚሆን 0 0 ማለት 1 1 1 ነው ብሎ የመለሰ ማለት ነው። 0 0 0 ያለ ይኖር አይኖር እርግጠኛ አይደለሁም። ለማንኛውም አሁን ይሄንኛ እንሰራዋለን ማለት ነው። ከዛ እዚህ ጋር ይሄንን ሪፋክተር ማድረግ ደግሞ ላሳያችሁ። በጣም ደስ የሚለኝ ጄት ብሬን ሲሆን ኔት ቢንስ ላይ ይኖር አይኖር እርግጠኛ አይደለሁም። ሪፋክተር ትሉትና የክላሱን ስም መቀየር ትችላላችሁ ማለት ነው። ለምሳሌ አሁን ይሄ ክላስ ስም ካውንተር ነው እንጂ መሆን ያለበት ሜን አይደለም መሆን ያለበት። ስለዚህ ወደ ካውንተር ቀየርኩት ከሜን ማለት ነው። ከዛ እዚህ ጋር ኢንት ካውንት የሚባል ቫሪያብል አለኝ። እሱን ኢኒሻላይዝ አደርጋለሁ ማለት ነው። 0 ሰጠሁት መጀመሪያ። ከዛ እዚህ ጋር ኮንስትራክተር ልስራ። ፐብሊክ ኮንስትራክተር ላድርገው ኮንስትራክተሩን ካውንተር። ከዛ እንደዚህ ላድርግ። ከዛ ውስጥ ላይ ካውንት ብዬ እንትን ላርጋት። ከዛ ኢሳው ብዬ ዲስፕሌይ ላርጋት ካውንትን። እሺ ከዛ በኋላ እዚህ ጋር እንትን እንፍጠር ኦብጀክት እንፍጠር ማለት ነው። ካውንተር C1 አንዱን ከሰራን ኮፒ ማድረግ ስለሆነ ቀላል ነው። ኒው ካውንተር ብለን ካውንተር ከዛ እንደዚህ እናርግ። ከዛችን 3 ጊዜ ብቻ ነው ኮፒ ማድረግ የሚጠበቅብን። ኮንትሮል ፕላስ C ኮንትሮል ፕላስ V ከዛችን ወደ 2 እንቀየራት። ከዛችን ወደ 3 እንቀየራት። ከዛ በኋላ አሁን ዲስፕሌይ የሚሆን ምንድነው አንድ ዲስፕሌይ ይሆናል ማለት ነው። ምክንያቱም ይሄኛው ኦብጀክቱን በመፈጥሩበት ጊዜ ኮንስትራክተሩን ኮል ያደርገዋል። ኒው ኦፕሬተሩ በሚጠራበት ጊዜ ለካውንት ስንት ይሰጣታል? አንድ ይጨምርላታል። ከዛ አንድን ዲስፕሌይ ያደርጋል። በሚቀጥለው ደግሞ አዲስ ኦብጀክት ነው የተፈጠረ ሚሞሪ በእያንዳንዱ ይፈጠርላቸዋል ብለናል። ኢንስታንስ በተፈጠረ ቁጥር ለነን ስታቲክ ቫሪያብሎች አዲስ ሚሞሪ አሎኬት ስለሚደረግላቸው እቺ 0 እንደሆነች ነው እንጂ የቅድሞ አንድ አትታሰብም ማለት ነው። ስለዚህ አንድ ትጨምራለች ከዛ ዲስፕሌይ ትሆናለች። ለሶስተኛውም በተመሳሳይ ስለዚህ አንድ እያለ ዲስፕሌይ ይሆናል እና ፕሪንት ላይን ባልጠቀም ደስ ይለኛል። እዚህ ጋር ታብ ባረግ በጣም ደስ የሚለኝ እንደዚህ ባረግ ኮንትሮል Z እሺ እቺን እንደዚህ እናርጋት። ከዛ በአጠቃላይ እየሰራ ነው ላሳያችሁ። ትንሽ ሳይዙ ልጨምረው ሜን ሜትድ አለኛ። አዎ ከዛ ሳይዙን ጨምሬ ደግሞ ከሌላ ተች ሰራ ነው ይሄን ይመስላል። ስለዚህ አሁን ይሄን ኤክስኪዩት እናደርጋለን። counter.main ፋንክሽን እንጥራ ማለት ነው። ስለዚህ አንድ 3 ጊዜ እዚህ ጋር እንደምታዩት አንድ አለ ማለት ነው። ነገር ግን አሁን ይሄ የቲሸርት ጥያቄ ምንድነው? ይሄ ደግሞ ስታቲክ ቢሆን ስታቲክ ሳይሆን ነው እርግጥ የጠየቀን። ስታቲክ ከሆነ ግን ምን ይሆናል? አብዛኞቻችን ያልን ይሆናል ማለት ነው። በእርግጥ ካውንተሯን ረስተናት ነው አንዳንዶቻችን ስንጀምር ከዜሮ ይጀምራል እና ምን ይሆናል መሰላችሁ? መጀመሪያ አንድ ዲስፕሌይ ይሆናል፣ ከዛ 2 ዲስፕሌይ ይሆናል፣ ከዛ 3 ዲስፕሌይ ይሆናል። ያ የሚሆንበት ምክንያት ምንድነው? ይሄኛው ስታቲክ ቫሪያብል ከሆነ ምንድነው የክላሱ ነው እንጂ የኦብጀክቶቹ አይደለም። በኦብጀክቱ ስለተጠራ የማን ያደረገው የኦብጀክቱ ብቻ ያደረገው ማለት ነው። በኦብጀክቱ መጠራት ይችላል፣ በክላሱም ስም መጠራት ይችላል። በቃ የክላሱ ነው ማለት ነው። ስለዚህ 0 ነበር። ይሄ ኦብጀክት በሚፈጠርበት ጊዜ በአንድ ይጨምረዋል ካውንትን ማለት ነው። ስንት ይሆናል ማለት ነው? አንድ ይሆናል። ከዛ ፕሪንት ይሆናል። አንድ ፕሪንት ሆነ። ከዛ በሚቀጥለው ሌላ ኦብጀክት በሚፈጠርበት ጊዜ ደግሞ እንደገና ወደዚህ ስለሚሄድ ወደዚህ ኮንስትራክተር ስለሚሄድ ቅድም አንድ ነበር ከአንድ ላይ ይሄ ማለት ምን ማለት ነው? በሌላ አገላለጽ ምን ተባብለናል? ካውንት እኩል ይሆናል ካውንት ፕላስ 1 ማለት ነው። ከነበረው ላይ ቅድም አንድ ነበር ኦልድ ቫልዩ አሁን አንድ ሲጨምርበት ኒው ቫልዩ ስንት ይሆናል? 2 ይሆናል። ሶስተኛ ደግሞ ኦብጀክት በሚፈጠርበት ጊዜ ደግሞ የቅድሙ ቫልዩ 2 ነበር አንድ ሲጨምርለት ስንት ይሆናል? 3 ይሆናል ማለት ነው። ስለዚህ 1 2 3 ፕሪንት ወይም ዲስፕሌይ
ይሆንልናል። አሁን ይሄን ኤክስኪዩት በማድረግበት ጊዜ ስታቲክ ቫሪያብል ካረኩት በኋላ ማለት ነው 1.3 ዲስፕሌይ አለ። ከዛ ዛሬ ደግሞ ስለ አክሰስ ሌብል ስፔሲፋየርስ ወይም አክሰስ ሞዲፋየርስ ወይም ደግሞ አክሰስ ስፔሲፋየርስ ብቻ ብዙ ስም አላቸው። ዘ ፎር አክሰስ ሌቭልስ አር አንደኛው ዲፎልት ነው፣ ሁለተኛው ፕራይቬት ነው፣ ፐብሊክ ነው፣ ከዛ ደግሞ ፕሮቴክትድ አለ። ቪዚቢሊቲ ሞዲፋየር የሚሏቸዋል መሰለኝ እርግጠኛ አይደለሁም። ዲፎልት የምንለው ለፓኬጁ ቪዚብል የሆነ ነው። ኖ ሞዲፋየርስ አር ኒድድ ሞዲፋየር ምንም አንጠቀምም። ለምሳሌ ፕራይቬት መስራት ከፈለገን ከዚህ በፊት ፕራይቬት የሚለውን ኪወርድ ወይም ሞዲፋየር ተጠቅመን ነበር። ነገር ግን ዲፎልት ለመስራት ምንም አትሉትም። ምንም ካላላችሁት እንደምን ነው የሚያስበው? ቪዚብል ቱ ዘ ፓኬጅ ዲፎልት ነው ብሎ ነው የሚያስበው። ቪዚብል ቱ ዘ ክላስ ኦንሊ ደግሞ ፕራይቬት ነው። ቪዚብል ቱ ዘ ወርልድ ከሆነ ደግሞ ፐብሊክ ነው። ቪዚብል ቱ ዘ ፓኬጅ ኤንድ ኦል ሰብ ክላስስ ከሆነ ፕሮቴክትድ ነው። ስለዚህ በአክሰስ ሌቭል ሞር ሪስትሪክትድ የሆነ ከሁሉም ማን ነው? ፕራይቬት ነው። ቀጣይ ደግሞ ሞር ሪስትሪክትድ የሆነ ዲፎልት ነው። ለምን ፕሮቴክትድ ሞር ሪስትሪክትድ አልሆነም? ፓኬጅ ፕራይቬት ቢሆንም ፕሮቴክትድ ልክ እንደ ዲፎልት፣ ነገር ግን በሰብ ክላሶቹ ሌላ ፓኬጅ ላይ እንኳን ቢሆኑ አክሰስ ስለሚደረግ ይሄኛው ላላ ያለ ነው። ከማን? ከዲፎልት። ማን ነው ላላ ያለ? ፕሮቴክትድ። ከዛ የመጨረሻው ደግሞ በጣም እንትን ይሄ ሪስትሪክትድ ያልሆነው ማን ነው? ፐብሊክ ነው ማለት ነው። ክላሶች ብቻ የሆነ ፐብሊክ ማድረግ አይመከርም። ስለሱ አሁን ነግራችኋለሁ ከታች አንቤ። a class cannot be associated with the access modifier private but if we have the class as a member of the other class then the inner class can be made private ማለት ነው። ክላስ እንትን ማድረግ አንችልም። እዚህ አሁን ሌላ ለእናንተ ፈጠር ያላችኋለሁ። ይሄን ክላስ ምን ማድረግ አትችሉም? ፕራይቬት ማድረግ አትችሉም። ነገር ግን ኢነር ክላስ ከሆነ ወይም ሜምበር ክላስ ከሆነ ግን ፕራይቬት ማድረግ ትችላላችሁ። ስለዚህ ኮንትሮል ፕላስ ዜድ እንበልና ፐብሊክ እናድርገውና ለምሳሌ ኢነር ክላስ እቺ ነገር ባትኖር ደስ ይለኛል ለጊዜው ከትል በላት። እዚህ ጋር ፕራይቬት እንበልና ፕራይቬት ክላስ ብዬ ሰምቲንግ እንበል። እንደዚህ ማድረግ እችላለሁ። ሜምበር ክላስ ፕራይቬት ማድረግ እችላለሁ። ነገር ግን አውተር ክላስ ፕራይቬት መሆን አይችልም። ለምሳሌ እዚህ ጋር ፕራይቬት ብዬ ክላስ ብዬ ሰምዋን ከዛ እንደዚህ ይሄም አይቻልም ማለት ነው። ስለዚህ ይሄ ኮሜንት ይሆናል ቀይ እንዳያደርግብን። እሺ ኮሜንት ለማድረግ ነግሬያችኋለሁ። ኮንትሮል shift ከዛ ፎርዋርድ ስላሽ ማለት ነው። እሺ ይሄን ከነገርኳችሁ ምን ነግራችኋለሁ? ሌላ አውተር ክላስ ካን ኦንሊ ቢ ዲክሌርድ ፐብሊክ ኦር ፓኬጅ ፕራይቬት። ፓኬጅ ፕራይቬት ከተባለ ምንድነው? ፕሮቴክትድ ሳይሆን ማን ብቻ ነው? ዲፎልት ነው። ፓኬጅ ፕራይቬት ኤንድ ሰብ ክላስስ ካን ኢንሄሪት ኢት ፍሮም አናዘር ፓኬጅ ከተባለ እሱ ማን ይባላል? ፕሮቴክትድ ነው ማለት ነው። ዩዝ ዘ ሞስት ሪስትሪክቲቭ አክሰስ ሌቭል ዛት ሜክስ ሴንስ ፎር ኤ ፓርቲኩላር ሜምበር ፕራይቬት ለክላስ ነኝ እርግጠኛ አይደለሁም ማለት ግን በተቻለና ግን ኢንካፕሱሌሽን ስንጠቀም የታችሁት እንደሆነ ምንድነው የምናደርግ? ፕራይቬት ነው የምናደርጋቸው ፊልዶችን ማለት ነው። እንዲሁም ደግሞ ሜቶዶችንም ፕራይቬት እናደርጋለን መሰለኝ ብዙ ጊዜ ብቻ እናያለን ያጋጥመናል ተስፋ አደርጋለሁ። አንለስ ዩ ሃቭ ኤ ጉድ ሪዝን ኖት ማለት ነው። ጉድ ሪዝን ከሌላችሁ በስተቀር ፕራይቬት ሞር ሪስትሪክቲቭ አክሰስ ሌቭል ብታደርጉት አሪፍ ነው ይባላል። አቮይድ ፐብሊክ ፊልድስ ኤክሴፕት ፎር ኮንስታንትስ ከኮንስታንቶች ውጭ ፐብሊክ ፊልዶችን አትጠቀሙ። ኢትስ ኖት ሪኮመንደድ ፎር ፕሮዳክሽን ኮድ ፐብሊክ ፊልድስ ቴንድ ቱ ሊንክ ዩ ቱ ፓርቲኩላር ኢምፕሊሜንቴሽን ምን ለማለት እንደፈለገ አልገባኝም። ዲፎልት አክሰስ ሞዲፋየርስ እንግዲህ ሁሉንም ላይ የብቻ ልናያቸው ነው። ኪወርድ አንጠቀም። we do not explicitly declare an access modifier for a class field method. A variable or method declared without any access control modifier is available to any other class in the same package. ከፓኬጅ ውስጥ ነው ለየትኛውም ክላስ አቬለብል ነው ማለት ነው። ዲፎልት የሆነ እንትን ማለት ነው። ምድር ሜምበር ክላስ ሜተድ ሊሆን ይችላል ወይም ቫሪያብል ሊሆን ይችላል ወይም ክላስ ሊሆን ይችላል አክሰሲብል ነው ማለት ነው within the package። ሌላ variables and methods can be declared without any modifiers ማለት ነው። ለምሳሌ እዚህ ጋር እነዚህ ሁለቱም ይሄኛው ዲፎልት ሜተድ ነው። ዲፎልት ሞዲፋየር ያለው ሜተድ ነው። ይሄ ደግሞ ዲፎልት ሞዲፋየር ያለው ሞዲፋየሩ በኪወርድ አልተገለጸ ሜተድ ነው እንትን ነው። ይሄ ቫሪያብል ወይም ፊልድ ነው ማለት ነው። ስለዚህ እዚህ ጋር እስኪ ደስ እንዲለን string version ብለን እንደዚህ አድርጌ 1.2.1 ሺ ካረኩት ከዛ ደግሞ ሌላ ፐብሊክ ብዬ ፐብሊክ ሞዲፋየር አያስፈልግም ብዬ ተናግሬ ራሴ ቡሊያን እንበልና ከዛ ፕሮሰስ ኦርደር ከዛ እንደዚህ ከዛ ሪተርን አረግልሃለሁ የቡሊያን ቃል ስለገባውለት
ልጠብቅለት true እሺ ስለዚህ ኮሜንቱን ኮንትሮል shift እንደዚህ ከዛ እንደምታያቸው ሁለቱ ምንድናቸው እንትን ዲፎልት ናቸው ማለት ነው ሞዲፋየራቸው ወይም አክሰስ ሌቭላቸው አክሰስ ሞዲፋየራቸው እንደዛ private ደግሞ private access modifier methods variables and constructors that are declared private can only be accessed within the declared class itself ማለት ነው በክላስ ብቻ ነው አክሰስ ልናደርጋቸው የምንችል ማን ተብሎ ዲክሌር የተደረጉት ኮንስትራክተሮች ቫሪያብሎች እንዲሁም ሜትዶች the most restrictive access level ነው class and interfaces cannot be private class ኢነር ክላስ ከሆነ ይቻላል እና ኢንተርፌሶች ትዝ ያለኝ ቆይቷል ከተማርኩት ወደፊት እነግራችኋለሁ እነሱ ፕራይቬት መሆን አይችሉም using this private ኢንተርፌሶች ፕራይቬት መሆን የማይችሉበት ምክንያት ኢንሄሪት ስለሚደረጉ መሰለኝ ኢንሄሪታንስ እና ፖሊሞርፊዝም ላይ ነው ኢንተርፌስ በተለይ ፖሊሞርፊዝም ላይ ነው ፖሊሞርፊዝም ደግሞ ያለ ኢንሄሪታንስ ምንም አይደለም ማለት ነው ማለት በቃ ፖሊሞርፊዝም ከተባለ ኢንሄሪታንስ ግዴታ ነው using the primitive modifier is the main ways that an object encapsulates itself and hides data from the outer world ማለት ነው ዳታውን ኢንካፕሱሌት የሚያደርግበት በምን ተጠቅሞ ነው በፕራይቬት ሞዲፋየር ተጠቅሞ ነው ይላል እና ኢንካፕሱሌት ያደርጋችሁ ካልሰራችሁ በጣም አስቸጋሪ ነው ነገር ግን ጥቅሙ በደንብ አልገባኝም ማለት ባፌ መናገር አልችልም ነገር ግን ስሰራው የሆነ በዛ መስራቴ የሆነ ጥቅሙ ይታወቀኛል መግለጽ ነው ያቃተኝ እንጂ እና ኢንካፕሱሌሽን በጣም ወሳኝ ነገር ነው ተጠቀሙት ሌላ እዚህ ጋር ኤግዛምፕል አለ ፐብሊክ ክላስ ኤግዛምፕል 1 የሚባል ክላስ ፈጠረ ስትሪንግ ኔም አደረገ ፕራይቬት ሪስትሪክት አረገው ማለት ነው ፕራይቬት አረገው ከዛ ፐብሊክ ስትሪንግ ጌት ኔም ብሎ ሪተርን ዚስ ኔም በፐብሊክ ሜተድ ነው አክሰስ ማድረግ የምንችል እንጂ በቀጥታ ፊልዱን አክሰስ ማድረግ አንችልም ማለት ነው ኢንካፕሱሌሽን ላይ ስለዚህ አሁን ይሄን ለራሱ ብንሰራው በጣም ደስ የሚለኝ ስለዚህ እዚህ ጋር እናደርጋለን ስትሪንግ ፕራይቬት ስትሪንግ ከዛ ኔም እንበልና ከዛ እዚህ ጋር ፐብሊክ እናርግ ፐብሊክ ከዛ ስትሪንግ እናርግ ከዛ እዚህ ጋር ጌት ኔም እንበል ከዛ እዚህ ጋር ሪተርን ብለን this dot name እንበል this dot name this ሲል ምን ማለት ነው ካረንት የዚህን ኢንስታንስ ምኑን ከምኑ ለመለየት ነው this የሚለው ኪወርድ የሚጠቅመን ወደፊት እናያለን እዚህ ጋር ያሉትን ፓራሜትር ሊስቶች የኮንስትራክተር ሊሆን ይችላል የሜተድ ከምኑ ለመለየት ከክላስ ሜምበሮች ወይም ፊልዶቹ ለመለየት ነው this የሚለውን የምንጠቀምበት ማለት ነው ስለዚህ ይሄ ነል ዲስፕሌይ ያደርጋል ነል ዲስፕሌይ ከሚያደርግ ግን ሃይ ዲስፕሌይ ያደርግ የተሻለ ነው ስለዚህ ሃይ ዲስፕሌይ ያደርግ ሃይ ዲስፕሌይ እንዲያደርግ ደግሞ ሜን ሜተድ ያስፈልገኛል ስለዚህ ሜን ሜተዱ ላይ ምን ላለው ኦብጀክት መፍጠር ያስፈልገኛል ስታቲክ ሜተድ ላይ ነን ስታቲክ የሆነ ሜተዶችን ወይም ፊልዶችን አክሰስ ማድረግ ስለማይቻል ስለዚህ እንደዚህ ልበልና ከዛ እንደዚህ ልበልና ከዛ ኤም ዶት ኔም ማለት ይችላል ምክንያቱም ፕራይቬት እንኳን ቢሆንም ስታቲክ ሜተድ ማለት እንትን ፕራይቬት እንኳን ቢሆንም እንትን ላይ አክሰስ ማድረግ ይችላል ማለት ነው ምን ላይ ስም ጠፋኝ በክላስ ውስጥ ባለ ሜተድ አክሰስ መደረግ ስለሚችል ኤም ዶት ኔም ማለትም ይቻላል ወይም ደግሞ ጌት ኔም ማለት ይቻላል ማለት ነው ችግር የለውም በአጠቃላይ እየሰራ ነው ማሳየት ነበርብኝ እሺ በአጠቃላይ እየሰራ ነው ይሄን ይመስላል እሺ ከዛ አሁን ራን አድርገው እሺ ከላይ ወደ ታች ደግሞ አላሳያችሁም ከላይ ወደ ታች ይመስላል ከዛ እዚህ ጋር ጌት ኔም እንበለው እንደዚህ ያደርጋችሁም አክሰስ ማድረግ ሪተርን የተደረገውን ዲስፕሌይ ያደርግልናል ማለት ነው አሁንም ተመሳሳይ ነው ሃይ ነው ዲስፕሌይ የሚሆን እሺ ስለ እንትን ካየን ከዛ ፐብሊክ አክሰስ ሞዲፋየር የሚባል አለ የክላስ ሜተድ ኮንስትራክተር ኢንተርፌስ declared public can be accessed from any other class therefore fields methods blocks declared inside a public class ከፐብሊክ ክላስ ውስጥ ያሉ ፊልዶች ሜተዶች እንዲሁም ብሎኮች can be accessed from any class belonging to the Java universe however if public class we are trying to access is in different package ሌላ ፓኬጅ ላይ ካለ then the public class still needs to be imported public classን ኢምፖርት ማድረግ ይተበቀብናል because of class inheritance all public methods and variables of a class are inherited by its subclass በሰብክላሱ ኢንሄሪት መደረግ የተቻሉ ፐብሊክ ስለሆነ ነው ይላል ማለት ነው ፕሮቴክትድም ከሆነ በሰብክላሱ ኢንሄሪት ይደረጋሉ
እዚህ ጋር ፐብሊክ ስታቲክ ቮይድ ሚኒስትሪንግ አርስኩስ አለ ኤግዛምፕል ግን አልተጠቀሰም በደንብ ፕሮቴክትድ አክሰስ ሞዲፋየር ይሄ መጨረሻው ነው ቫሪያብልስ ሜትርስ ኤንድ ኮንስትራክተርስ which are declared protected in a super class ላይ protected ከተባለው can be accessed only by the sub class in other package ከሌላ ፓኬጅ ከሆነ አክሰስ መደረግ የሚችለው በሰብ ክላስ ብቻ ነው or any class within the package of the protected members class በሰብ ክላሱ ሊሆን ይችላል ወይም ደግሞ በእንትኖች ብቻ within the package ከሆነ በማንኛውም ክላስ በሰብን ክላስ ወይም ሰብ ባልሆነ ክላስ አክሰስ ይደረጋሉ ፓኬጅ ውስጥ ፓኬጅ ውጭ ከሆነ ግን በምን ብቻ በሰብ ክላስ ብቻ ነው አክሰስ የሚደረጉት ፕሮቴክትድ አክሰስ ሞዲፋየር ያላቸው ምኖች ሜቶዶች ኮንስትራክተሮች እንዲሁም ቫሪያብልስ ማለት ነው ነገር ግን እዚህ ጋር ከታች ይናገራል ዘ ፕሮቴክትድ አክሰስ ሞዲፋየር የምንጠቀመው ለማን cannot be applied to class and interface ማለት ነው ለክላስ እና ለኢንተርፌስ መጠቀም አንችልም ሜትርስ ፊልድስ ስለ ኢንተርፌስ እንዳልኳችሁ ቆይቷል ከተማርኩት ስለዚህ አይቼ ለወደፊት እንደርስበት እናያለን በደንብ ሜትርስ ፊልድስ can be declared protected however methods and fields in interface cannot be declared protected አሁንም ይሄን ስለ ኢንተርፌስ እንደርስ በደንብ እናያለን ሌላ protected access gives the subclass a chance to use the helper method or variable subclasሶች የሱፐር ክላሱን ሜቶዱን እንዲሁም ደግሞ ፊልዶችን ወይም ቫሪያብል እንዲጠቀሙ ያስችላሉ while preventing a non-related class from trying to use it non-related የሆኑ ክላሶችን ማለትም ሰብ ክላስ ያልሆኑትን ወይም ቻይልድ ያልሆኑት ክላሶች እንዳይጠቀሙት ያደርጋል ማለት ነው ይሄን ኤግዛምፕል በሚቀጥለው እንሰራዋለን ስላዳመጣችሁን ከልብ አመሰግናለሁ ቪዲዮን ከወደዳችሁት ላይክ እና ሼር አድርጉት ሰብስክራይብ ማድረጉ እንዳትረሱ ሰብስክራይብ ካደረጋችሁ በኋላ የደወሉ ምልክት ተጫኑ ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ በአዲስ ርዕስ እስክንገናኝ ሰላም ነው